የታቦት አጃቢ ማን ነው? ታቦታትን በዓመት በዓላት ቤተክርስቲያን ማዞርና ማክበር እንደ ጥምቀት ባሉ በዓላት ደግሞ ከቤተክርስቲያን ራቅ ብሎ ማክበር የኖረ የጥንት ሥርዓታችን ነው። ታዲያ በበዓሉ ካህናት ለዕለቱ የተሠራውን ቃለ እግዚአብሔር እየዘመሩ ጸሎቱንም ምስጋናውንም ይመራሉ። ሕዝቡ ተቀባይ ተባባሪ ሆኖ ወንዶች በሆታ ሴቶች በልልታ ያከብራሉ። እንደ ሀገሩ ባህል ወንዱ ፈረስ ለጉሞ በጋራ ኅብረ ዝማሬ ታቦቱን ዙሪያ እያሰገረ ድምቀት ይሰጣል። እናቶች እዩት እዩት የአገሬ ታቦት ማማሩን እያሉ ያመሰግናሉ። በተለይም የወጣቱ ሚና ቀላል አይደለም። በአሁኑ ወቅት ለበዓላት መድመቅና ተስፋ ትልቅ አስተዋጽኦ በማድረግ ላይ ነው። ለጥምቀት በዓል መንገድ በመጥረግ የተጀመረ ተግባር ወደ ምንጣፍ መንገድ ማጠብ ብሎም በሰረገላ ማጀብ፣ የመኪና ላይ የጋራ መዝሙር ትርኢት መጨመሩ የበዓሉን ድባብ አጓጊ እያደረገው ይገኛል። ከካህናቱ ፊት ሕዝቡ፣ ከዚያም የለበሱ መዘምራን ዲያቆናት ይቀድማሉ። ከታቦቱ ኋላ ካህናት፣ ሽማግሌዎች፣ ሕዝቡ ይከተላል። በዚህ መልኩ ይታጀባል። ታዲያ ከየት የመጣ ሆኖ ነው በወታደር የመታጀብ ሥርዓት እንደ ትክክል የተቆጠረው? ኢትዮጵያ ውስጥ እንደ ግብፅ የውጭ አካል በዓላትን የረበሸ አካል የለም፣ አልሰማንም። በተወሰኑ አካባቢዎችም ተነስተው የነበሩት ትንንሽ ችግሮች ማን እንዳስነሳው ግልጽ ነው። ታዲያ በየበዓላት ሰላም አስከባሪ በሚለው ጭምብል ለጠላት የታጠቁ የሚመስሉ ጥጋበኞች ለምን ይሆን በበዓላችን የሚከትሙት? እውነቱ መጀመሪያም ቤተ ክርስቲያንን ለማጥፋት አከርካሪዋን ለመስበር ስለሆነ ምእመናን በዓላትን እንዲጠላ መጥፎ ትዝታ እንዲኖረው ታስቦ ይልቁንም የመተባበር የአንድነት የፍቅር በዓል እንዳያከብር በጠላትነት እንዲተያይ አማኙ የዘረኝነት መዝሙር እንዲዘምር ሆን ተብሎ የተደረገ ሴራ ነው። ሰራዊት ድንበር ይጠብቅ እንጂ የታቦት ጠባቂ ማን አደረገው? ብፁዕ አቡነ ተክለ ሃይማኖት ቁልቢ ገብርኤል ሊሄዱ ዝግጅት ይደረግና የቤተ ክህነቱ ሥራ አስኪያጅ ቅዱስነቶ፣ የገብርኤል ጉዞ በጀት ተፈቅዷል፣ ለቤተ መንግሥትም አሳውቀናል፣ ወታደርም ተመድቧል ይላቸዋል። እርሳቸውም ሰምተው ወታደሩ ለምን አስፈለገ ሲሉ ለጥበቃ ነው ሲል ማንን አሉት። እርሱም እርሶን ሲላቸው እነርሱንስ ማን ነው የሚጠብቃቸው አሉት ይባላል። ይህንን ታሪክ የነገሩኝ ብፁዕ አቡነ ሰላማ ነበሩ። ፓትርያርክ በወታደር ሲጠበቅ የሚያየኑ በዚሁ መንግሥት ጊዜ ነው። ታዲያ በየጊዜው በዓላቶቻችን ላይ እየተገኙ ሕዝብ ማወክ መግደል ዋና ተግባራቸው አደረጉት። ወደፊት በየአገረ ስብከቱ ያሉ ሊቃነ ጳጳሳት አትምጡብን ማለት ይገባቸዋል። ጥምቀት ላይ ምንም ሳያደርጉ ረበሹ የተባሉ ወጣቶች ናቸው እኮ እጅ ለእጅ ተያይዘው እየዘመሩ ሥርዓት የሚያስከብሩት። ረባሽ ከሆኑ ለምን ዘንድሮ አምና አልረበሹም? ጉዳዩ የሚረብሹት ራሳቸው ጦረኞቹ ናቸው፣ ወጣቱን የሚቆሰቁሱት። ይህንን በወልዲያ አይተነዋል። ከገዳይ ወታደር የጸዳ በዓል እንዲኖረን ልንሰራ ይገባል። ታቦትን ካህናት ምእመናን እንጂ ገዳይ ቦታ የለውም። ድሮስ ባለ ሰይጣኖችን እንጂ ታቦት አጃቢ ማን አደረጋቸው? አምላኬ አድነኝ አድነኝ ጌታዬ አድነኝ። አንኳል በምድር ላይ ደግሰው እንባዬን ካይኔ ላይ አብሰው እንባዬን ካይኔ ላይ አብሰው። አድነኝ አምላኬ አድነኝ አድነኝ ጌታዬ አድነኝ። አንኳል በምድር ላይ ደግሰው እንባዬን ካይኔ ላይ አብሰው እንባዬን ካይኔ ላይ አብሰው። Thank you.
ፍቅር ከሰው ልጆች ቀስቅዞ ትውልዱ በበደል ተይዞ ወዳጅ በወዳጁ ጨከነ መውደዱ የሽንገላ ሆነ መውደዱ የሽንገላ ሆነ አድነኝ አምላኬ አድነኝ አድነኝ ጌታዬ አድነኝ አልቋል በምድር ላይ ደግሰው እንባዬን ካይኔ ላይ አበሰው እንባዬን ካይኔ ላይ አበሰው ሆኖበት ክብሩ በነውሩ ተጣሰ የፍቅር ድንበሩ ደርቦ የማይሞቀው ሆነ ደስታው ከእጁ ላይ ተነነ ደስታው ከእጁ ላይ ተነነ አድነኝ አምላኬ አድነኝ አድነኝ ጌታዬ አድነኝ አልቋል ከምድር ላይ ደግሰው እንባዬን ካይኔ ላይ አብሰው እንባዬን ካይኔ ላይ አብሰው ለቃለ መታዘዝ ዘነጋ ተክዞ መሽቶ ይነጋ ለክፉ አሳልፎ ሰጠ ወንድሙን በነው አይለወጠ ወንድሙን በነው አይለወጠ አድነኝ አምላኬ አድነኝ አድነኝ ጌታዬ አድነኝ አልቋል ከምድር ላይ ደግሰው እንባዬን ካይኔ ላይ አብሰው እንባዬን ካይኔ ላይ አብሰው ትንኝን ያጠራል ከሰው ላይ በራሱ ምሰሶውን ሳያይ ይሆናል የወንድሙ ፈራጅ ተይዞ በእግዚአብሔር እጅ ተይዞ በእግዚአብሔር እጅ አድነኝ አምላኬ አድነኝ አድነኝ ጌታዬ አድነኝ አልቋል በምድር ላይ ደግሰው እንባዬን ካይኔ ላይ አብሰው እንባዬን ካይኔ ላይ አብሰው ተሰዶ ሲኖር በባዕድም ሲገባ ሁሉም ሊዋደድም አንዱ በአንዱ ላይ ይነሳል አካሉን ቀኝ እጁን ይንቃል ወንድሙን እህቱን ይንቃል አድነኝ አምላኬ አድነኝ አድነኝ ጌታዬ አድነኝ አልቋል ከምድር ላይ ደግሰው እንባዬን ካይኔ ላይ አብሰው እንባዬን ካይኔ ላይ አብሰው አድነኝ አምላኬ አድነኝ አድነኝ ጌታዬ አድነኝ አልቋል ከምድር ላይ ደግሰው እንባዬን ካይኔ ላይ አብሰው እንባዬን ካይኔ ላይ